Caleb Show. Caleb Show. Caleb Show. ሰላም ጤና ይስጥልኝ ውድ ተመልካቾቻችን። ለዛሬ በካሊብ ሾው ፕሮግራሜ ላይ እንደምትመለከቷ ተወዳጇን ድምጻይ ሄለን በርሄ እንግዳ አድርጌላችኋለሁ። ጥሩ ጊዜ ይኖረናል፣ አብራችሁ ነው። የዘች ዓለም ዝና ያልፋል እንተትላ ሀብትና ንብረት ይቀራል ከኋላ ሳይኖራ ተመስገኝ እንተዳል ብርሃኔ እናት አበባዬ ትኖርልኝ ለኔ። ዋው! ሄሌ እንኳን ደህና መጣሽ። እንኳን ደህና ቆያችሁኝ። በበርካታ ሙዚቃ ስራዎች ላይ እጅግ ተወዳጅነትን እያተረፍሽ ነው። ይሄ ከዛ መካከል ለእናትሽ የዘፈንሽው ዘፈን እንደሆነ አውቃለሁኝ። በጣም ደስ የሚል ነው ሄሌ። አመሰግናለሁ። በተለይ ደግሞ ልቤ የተሰኘው ክሊፕሽ፣ አሁን በቅርብ ደግሞ የወጣው እስኪ ልየው፣ በጣም ተወዳጅነትን አትርፈዋል። እስኪ ልቤ ከሚለው ስራሽን ጀምር። አሪፍ ዘፈን ነው። ጠንካራ ግጥምም አለው። ጌትሽ ማሞ ነው የሰራው እና ስንታየው ሲሳይ ደግሞ ዳይሬክት ያደረገው ሲሳይ ነው እና በጣም አሪፍ ዘፈን ነው። ከዛ በፊት ያው ውዛዛ ሌላ ምናምን አለ፣ ያው ከህዝብ ጋር ያስተዋወቀኝ። ከዛ በኋላ ደግሞ ልቤ ከመጣ በኋላ ደግሞ ሞር ሰው እንዲያቀኝ አልኩኝ። ልቤ ላንተ እንጂ ለሌላ የለውም ቦታ። እንዴት ነው ልቀጥልበት? እንዴ ወረድክብኝና እንዴት አባቴ ልስ። እስካሁን ድረስ ደስ የሚል ስራ ነው በእውነቱ። ከሱ ባሻገር ደግሞ አሁን በቅርብ ደግሞ እስኪ ልየው አረቀጥልኝ ችላለሁ ነገርታል። እንግዲህ እስኪ ልየው ራሱ በጣም ብዙ አድናቂዎችን ያተረፍሽበት ስራ ነው። እስኪ ስለ ስራዎች ደግሞ አንዳንድ ነገሮችን እስኪ በኝል። የውነፈት ነው ያልኩት ልቤ አልታደለም ተለ መጨቀም በካልቻለ ሁሌ አብረኸኝ ብትሆንም ስፈልግ ባላጣ
ያው እስኪል ያው የአልበሙ መጠሪያ ነው። ውስጡ 14 ዘፈን አለው። ያው እንግዲህ ከሶስት ወደ አምስት አካባቢ ዜማዎችን ራስሽን የሰራሽው? እስኪልየውም አጋጣሚ የእኔ ዜማ ነው። የሚገርም ነው። እና ዜማዎች ላይም በደንብ ትሳተፍ ያለሽ ማለት ነው። በባለፈው ሲዲ አንድ ሰርቻለሁ እና ያችን መንደርደሪያ አድርጌ ይመስለኛል። እንግዲህ አሁን ደግሞ ያው ትንሽ ደፈደፈር ብያለሁ። እስኪ ከቦታው ሎኬሽኑ አመራረጣችሁ እሱ ላይ ያሉትን ነገሮች እስኪ ያጫዎች። አዎ፣ የቀረጻው ቦታ ከአዲስ አበባ ወጣ ብሎ ነው። መጀመሪያ ድሬዳዋ አካባቢ ነው፣ ሀረዋ የምትባል ሶማሊላንድ አካባቢ ያለች በረሃ ነች። እና እስክሪቢትን ዳይሬክት ያደርገው ስንታዩ ሲሳይ ልክ ዴዘርት የሆነ ቦታ እንደዚህ አይነት ቦታ ምናምን ብሎ ነበር መጀመሪያ ሲጽፈው። ና ያው ሄጄ መጀመሪያ ነው ያየሁት ቦታውን፣ በጣም አሪፍ ነው ምናምን ቀርጬ መጥቼ ያሳየሁት። ከዛም በኋላ እዛ ያሉ ጓደኞች የነበሩ በጣም እግዚአብሔር አክብራቸው ጥሩ ነገር የተሳተፉልኝ የድሬዳዋ ሰው በአጠቃላይ ጓደኞች የነ ጆሪን ግሩፕ ምናምን ልጆቹ ማምጣት ያሬድ የሚባል ልጅ ነበር፣ ወንድሜም ሀብታሙ የሚባል ልጅ ነበር፣ ካሜራማን ደግሞ መኩሪያ የሚባል ልጅ ነው። እና በጣም ጥሩ ሰዓትና ጥሩ ጊዜ ነበረን። ደስ ይላል ማለት እጅ ለእጅ ተያይዘን ነበር የሰራ ነው። ያው ግማሹን ደግሞ አዲስ አበባ መተን ሰራ ነው። በተለይ እዚህ ላይ መደነቅ የሚገባው ዳይሬክት የሚያደርገው ስንታዩ ብዙ ክሊፖች ላይ ቦታው ድረስ ሄዶ የመስራት ነገር ብዙ ወጪ እንደሚጠይቅ የታወቀ ነው። ግን ትክክለኛውን ነገር ለማግኘት የሚደረጉ ነገሮች ላይ እስኪ ስለሱ የምትይኝ ነገር። ያው ዳይሬክት ሲያደርግ ቦታዎቹን ይነግርሃል፣ እንዲህ አይነት ቦታ ቢሆን፣ እንደዚህ አይነት ቦታ ቢሆን። ምክንያቱም ከወጪም አንጻር ስታዩ ያው በውጭም ደረጃ የምታወጣው ያው በዘፋኙ ነው የሚያወጣው፣ ገባ። ከዛ በኋላ ደግሞ የእሱ የሚያወጣው ወጪዎች ደግሞ አሉ። ያንን ነገር አክሴፕት ስታደርግ ነው አሪፍ ስራ ሊሰራ የሚችለው። ያለበለዚያ ወይ ወጪ ቀንሳለሁ ብለህ የማይሆን ነገር ከሰራ የሚመጣው ነገር ጥሩ አይሆንም። እና ደስ የሚል ነገር እና ደስ የሚል ጊዜ ያሳልፈናል። አሪፍ ስራም ነው። እዛ ላይ የተሳተፉት የድሬዳዋ ልጆች ናቸው። በነገራችን ላይ በጣም እግዚአብሔር ያክብራቸው። ጸጉራቸውን ይላጩ ሲባሉ በፍቃደኝነት ለእሱ አብሮ የተላጩ ለዚህ ክሊፕ ብለው ነው ጸጉራቸው። ለዚህ ክሊፕ ብለው ነው። የሚገርም ነገር እና በጣም ደስ ይል ነበረ የነበረው እንትን ኢቭን ተነስቶ የማያውቀው የስንት ዓመት ባቡር ነው የተነሳው የዛኔ እና ባቡሩ ኦልሞስት እየተነዳ ነበር እና ደስ ይል ነበረ። ሄሊ፣ እስኪ ከዚህ ወጣ ብለን ደግሞ የካርታ ጥያቄዎች አሉኝ። ራስሽን አዘጋጅተሻል? ከጥያቄ አውጣኝ ብዬ ነበር የወጣሁት ከቤት። የካርታ ጥያቄዎች አሉኝ። ከአንድ እስከ አምስት ቁጥሮችን ትጠሪልኝና ወደ ጥያቄዎቹ እንገባለን ማለት ነው። እስኪ ከአንድ እስከ አምስት ቁጥር ጥሪልኝ። አምስት አምስት ቁጥር አምስት ካርድ ቁጥር አምስት ወስተር አስበስተር ታካሚው እየገባ ነው። ተዘጋጂ ለጥያቄው። ካርድ ቁጥር አምስት ድምፃዊት ሄለን በርሄ እባክሽን የአንድ ወንድ ድምፃዊ ድምፁን አስመስለች ተጫወችልን ይላል። አንድ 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 እንግዲህ ተመልካቾቻችን በጣም ይቅርታ እንግዲህ ያው ማስመሰልም ባልችልም ድፍረት እንዳለብኝ ማለት ነው። ብትወጁ ብትለኛ ይቻል እንግዲህ ማስመሰሉን ሰው መስፈኑ ልስፈን ከይቅርታ ጋር ማለት ነው። የተከበረ ዘፋኝና የተከበረ ዘፈን ስለሆነ ማለት ነው። አንድ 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 ማን እንደሆነ እንስማው። መጀመሪያ ነው በድምፁ እንለኝ። አንቺን መሳይ ቆንጆ ለኔ የሰጠሽ ማውጠቴን ወተትኩት ላንቺ ያረገኝን ለኔ ያረገሽን ማውጠቴን ወተትኩት ሳስብ ሳሰላስል ቆየው ኮሰንኩት። ይቅርታ እንግዲህ በጣም ደስ የሚል ነገር ነው። እችን ጥያቄ ግን አልመለስሽም። በኋላ በሌላ ጥያቄ ቀጣሽ ያለው እንደ ወንድ አስመሰለሽ እንጂ እንደ ሄለን አስመሰለሽ አይደለም ያለ። አንቺ መሳይ ቆንጆ ማታ በዚህ ብረት ላይ በጣም ደስ የሚል ነው።
ካሌብ ሾው ካሌብ ሾው ካሌብ ሾው። እስኪ በዚሁ እንግዲህ ለሀገርና ለወገን ትልልቅ ስራ የሰሩ ሰዎችን የመዘከር በህይወት ያሉ የማመስገን ልምዳችን ላይ ያለን ልምድ ምን እንደሚመስል አንቺ ታዘብሽውን ነገር እስኪ በይ። ለሀገርና ለወገን የሰሩ ጥሩ ሰው ጥሩ ስራ ሰርተው ያለፉ ሰዎች ብዙዎች አልፈዋል፣ ብዙዎችም አሉ። ግን እኔ ማለት ያው እንደ ራሴ ስገልጸው ካለፉ በኋላ ሰው መታወስ ያለባቸው እያሉ ቢታወሱ፣ ስራቸው ቢከበርላቸው፣ ለስራቸው ዋጋ ቢከፈላቸው፣ ለስራቸው ማበረታቻ ነገር ቢሰጣቸው፣ ደረጃችሁ ይሄ ነው፣ ቦታችሁ ይሄ ነው ተብሎ የሆነ ነገር ቢቀመጥላቸው፣ አንደኛ እየሰሩ ባለበት ነገር ጥሩ ጉልበት ይኖራቸዋል። ሁለተኛ ነገር ደግሞ ድጋፍም ነው። ገባ? አሀ እይታ ውስጥ አለን ለካ፣ እንሰማለን ለካ፣ ብቻችን አለ በምንጮ የሚባለው ነገር ይኖራል። ያለበለዚያ ግን በቁም እያለ አልጋ ላይ ወይ ተኝቶ ሊሆን ይችላል፣ ወይ ቸግሮት ወይ ምናምን ማንም ላያዩ ይችላል። ያንን ሰው ግን ለሀገሩ ብዙ ነገር ሰርቶ ብዙ ነገር አስቀምጦ ያለፈ ሰው ነው። ማንም ዞሩ ላያዩም። ሲሞት ግን ምናልባት ብዙ ነገር ሊወጣለት ይችላል፣ ብዙ ነገር ሊደረግለት ይችላል። ያለሱ ምንም አይደለም። ግን ቢቻልና ቢሆን እንደኔ በቁም እያለ ሁሉን ነገር ለዛ ሰው ቢደረግለትና በቁም እያለ አለሁልህ ቢባል ድጋፍ ቢሰጠው ማዕረግ ቢሰጠው ራሱ ያን ነው ማዳበር ያለብን። እኛ ጋር ትንሽ ይቀረራል፣ እሱ ነገር የለም። እኛ ጋር ዋናው የዚህ ፕሮግራም ዓላማ ይሄ ነው። ውድ ተመልካቾቻችን፣ የዚህ ፕሮግራም ዋና ዓላማ ሁልጊዜም እንደምንለው ያሉትን ለማበርታት ቀደምቶችን መዘከር ተገቢ ነው። እውነት ነው። ስለሆነም ለዛሬ ለሀገርና ለወገን ታላላቅ ስራ ከሰሩ ኢትዮጵያኖች መካከል የአንድ የክብር እንግዳችንን አጭር ዶክመንተሪ ተከታትለን እንመለሳለን። ሄልዬ፣ እስኪ ዶክመንተሪውን ለተመልካቾቻችን ምትጋብዥልን? እንግዲህ ማከብራችሁና መወዳችሁ ተመልካቾች፣ እባካችሁ ይህን ዶክመንተሪ ተከታተሉ ብዬ ጋብዛለሁ። የዛሬው የክብር እንግዳችን በኢትዮጵያ ሙዚቃ ታሪክ ውስጥ ትልቁን አሻራ ካሳረፉ የአገር ባለውለታዎች ውስጥ በግንባር ቀደምትነት የሚሰለፈው ታላቁ የሙዚቃ ሰው የኢትዮ ጃዝ አባት ሙላቱ አስታጥቄ ነው። ታላቁ የሙዚቃ ሰው ወደ ኢንጂነሪንግ ትምህርት ለመግባት ፍላጎት የነበረው ቢሆንም ይህንን ፍላጎቱን ትቶ ወደ ሙዚቃው እንዴት እንደገባ ሲናገር፣ እንደምታውቀው በአደጉት ዓለም ላይ ማለት ነው፣ መጀመሪያ ጥያቄያቸው የሚሆነው አንድ ሰው እንዴት ነው የሚቀረጸው የሚለው ነው። እኔ እንግዲህ ያው ከመሄዴ በፊት ያው እዚህ በመማርባት ሰዓቶች ላይ ማለት ነው በፊዚክስ እና ማትስን የመሳሰሉ ትምህርቶች ላይ በጣም ፍቅር ነበረኝ። ደግሞ ጥሩ ውጤትም ነበሩኝ በእነሱ ላይ እና እንግዲህ ጭንቅላቴ ላይ ሁልጊዜ የሚኖር የነበረው በእነዚህ በሁለቱ ሳብጀክቶች ናሉ ውጤት ካመጣው ለምን ወደ ኢንጂኒሪንግ አልሄድም ብዬ ነበረ የወሰንኩትና እዛም ሲሄድ እንግዲህ ያው የኤሮኖቲካል ኢንጂኒሪንግ አጥንቼ እሱን ጨርሼ መለሳለሁ በሚል ነበር። በእኛ ስሜት ግን ሙዚቀኛ ብትሆን ጥሩ ውጤት ያመጣል በሚል መከሩኝ። እሱን ምክር ይዤ እንግዲህ ያው እንግሊዝ ሀገር ወደ ታወቀው ትሪኒቲ ኮሌጅ ኦፍ ሚውዚክ ላንደን ወደዛ አምርቼ በክላሲካል ሙዚቃ ላይ ተመስርቶ ትምህርቴን የሙዚቃ ትምህርቴን ጀመርኩ እላለሁ። ትልቅ ዓላማን ሰንቆ በርካታ ሀገራት በመንቀሳቀስ የሀገራችንን የሙዚቃ መሳሪያዎች፣ ውብ የሆኑ የብሔር ብሔረሰቦቻችንን ውዝዋዜዎች ለዓለም በማስተዋወቅ ከፍተኛ አድናቆትን አትርፎ የተመለሰው ህዝብ ለህዝብ የተሰኘው ጉዞና በወቅቱ ስለነበረው ሁኔታ የኢትዮ ጃዝ አባት ሙላቱ አስታጥቄ እንዲህ ያጫውተናል። በህዝብ ለህዝብ ላይ ባህሉን አጠቃሎ ሄዶ ይህን ለማሳየት በመቻሉ ራሱ አንድ ትልቅ ነገር ነው ብዬ ነው የማምነው። እዚህ ላይ እንግዲህ ያው እኔ ብቻ አይደለሁም፣ የማደንቃቸው ታላላቅ ሰዎች አብረን ነበር የሰራ ነው። እንደ አቶ አያሌው ሙላት አለ፣ ታደሰ ወርቁ በተለይ የዳንሱን በተመለከተ ያዘጋጀው እና ደግሞ የባህል መሳሪያ ውስጥ እንደ ዮሐንስ አፈወርቅ እንደነ ጌታ መሳይ እንደነ ኩት ኦጁልን የመሳሰሉ
በባህል መሳሪያችን ላይ ትልቅ ደረጃ ያደረሱ የጣሩ የታገዱ ሰዎችም አብረው ነበሩና እና እንግዲህ የሁሉ ጥረትና የሁሉ ፍላጎትና ፍቅሩ እዚህ ሊያደርሰው እንዲሁም በዳንሱ ላይ አንቱም እንላቸው ታላላቅ ተወዛዦች ነበሩ እና እንግዲህ የሁሉ ትግልና ጥረትና ልፋት ነው ያንን ውጤት ሊያመጣ የቻለው ማለት ነው። በኢትዮጵያ አየር መንገድ፣ ሉፍታንዛ፣ ጀት ብሉ በመሳሰሉ የዓለማችን ታላላቅ አየር መንገዶች ላይ በአውሮፕላን ውስጥ የሙላቱ ስራዎች ለተጓዦች እንዲደመጡ ብሎም አየር መንገዶቹ በሚበሩባቸው ሀገራት ሀገራችንን በሙዚቃዎቹ ለማስተዋወቅ ስለሰራቸው ስራዎች የሚለን አለ። መጀመሪያ የተጀመረው በኢትዮጵያ ኤርላይንስ አስታውሳለሁ። በተለይ የፍራንክፈርት ፍላይት ሲጀመር ጥሩ የዩሮፒያን ፍላይት ማለት ነው። ለዛ ነው አንድ ሙዚቃ ሲዲዎች አዘጋጅተን አውሮፕላን ውስጥ እነዚህ ሙዚቃዎች እንዲሰሙ ለማድረግ ያው ከኢትዮጵያ ኤርላይንስ ጋር ስምምነት በማድረግ በጣም ብዙ ዓመታት ነው። ቀኑንን በእውነት ልነግር አልችልም፣ ግን ያው የፍራንክፈርት ፍላይት ነው ሲጀመር ማለት ነው ወደ ዩሮፕ። እዛ ላይ ነው እንግዲህ ስራው የተጀመረው። የካን ሚውዚክ ፌስቲቫል የጎልድ ሜዳል ተሸላሚውና እንደ ሻሮን ስቶን፣ ቢል ሜሪን የመሳሰሉ የዓለማችን ታላላቅ ተዋናዮች የተሳተፉበትን ብሮከን ፍሎር ለተሰኘው ፊልም የማጀቢያ ሙዚቃ በአገራችን ኩራት ሆነው ታላቁ የሙዚቃ ሰው ሙላቱ አስታጥቄ የተሰራ ሲሆን ይህንንም ተከትሎ ለኢትዮ ጃዝ ያመጣለትን ውጤት እንዲህ ገልጿል። ብሮከን ፍላወርስ ያስታውሳሉ። አንድ ትልቅ ኮንሰርት ኒውዮርክ ነበረኝ እና እዛ ላይ ነው እንግዲህ የፊልም ፕሮዲሰሩ ማለት ጂም ጃሞሽ የሆሊውድ ፊልም ፕሮዲሰሩ እና በጣም ታላላቅ ፊልሞችን የሰራ አንቱ የተባለ ሰው ነው እና አስታውሳለሁ ኮንሰርቱ ዊንተር ጋርደን የሚባል ትልቅ ፌመስ ቦታ ነበር ኒውዮርክ ውስጥ እና ያረፍኩበት ሆቴል ደውለው ጂም ጃሞሽ ከኩሮቹ ጋር በአጠቃላይ ዛሬ አንተ ኮንሰርት ላይ ለመምጣት ይፈልጋል እና እንዴት ነው ብሎ አሉኝ። እኔ አላወቅኩትም፣ ትውቅ አልነበረንም እና በጣም ደስ ይለኛል በሚል ነው መልክ የሰጠኋቸው። የእሱ ኤግዚኪቲቭ ሰክረታሪ ነበር እጅ ደውለችልኝ። ከዛ ማታ ኮንሰርቱ ላይ መጡ። ኮንሰርቱን ካለቀ በኋላ የኔ የመልበሻ ክፍል ድረስ በሙሉ ክሮቹም እሱም አብረው መጡ። እዛ ተዋወቅን እና እኔ ያንተ የሙዚቃ ፋን ለብዙ ዓመት ያንተ ሙዚቃ ማፈቅር መከታተል ሰው ነኝ እና አንድ ፊልም እየሰራ ነው እና እዛ ላይ ሙዚቃ የምንጠቀም ምን ይመስላል ብሎ አለኝ። እንግዲህ ግንኙነታችን በዛ ነው። የኢትዮጵያ ብሔር ብሔረሰቦችን የሙዚቃ መሳሪያዎችና ውዝዋዜዎች ላይ ጥልቅ ጥናቶችን እንደሚያደርግ የሚነገርለት ይህ ታላቅ ሰው በአሁኑ ጊዜ በተለያዩ ዓለማት ላይ አድናቆትን ያገኙ የሙዚቃ መሳሪያዎችና ውዝዋዜዎች ምንጫቸው ሀገራችን ኢትዮጵያ እንደሆነች ያስረዳል። ኢትዮጵያ ብሔር ብሔረሰቦች በፈጠሩት ፈጠራቸው ማለት ነው። እኔ እንዲያውም ሳይንቲስቶች ብዬ ነው ጊዜ የማከብራቸው የምጠራቸው። ከሙዚቃ መሳሪያ ጀምሮ ዳንሱን ጀምሮ አለባበስን ጀምሮ ብዙ አይነት ፈጠራዎች ለዓለም ያበረከቱ ናቸው እና ይሄም እኔ በእውነት በጣም አደንቃለሁ። ምክንያቱም ሁልጊዜ ሰው አዲስ ነገር የፈጠረ ሰው አዲስ ነገር የሰራ ሰው ሁልጊዜ በትልቅ ሁኔታ መከበርና ኢንከሬጅድ መሆንና መፈቀር አለበት ብዬ አምናለሁ እና አሁን ዳንሱ ብትመለከት እንዳልኩ አሁን ቢያንሴን ብትወስዳት እስክስታ ትደንሳለች፣ የጉሙዝን ዳንስ ትደንሳለች። ይህንን የመሳሰሉ ነገር ያው በእውነት በሰፊው ከየት እንደመጣ ስለማያስተዋውቁት
ከኢትዮጵያ መምጣቱን ይሄን ለፈጠሩ ሰዎች ክብር መሰጠቱን ሳይናገሩ ነው የሚሰሩት። ስለዚህ ይሄ አይነት ክሬዲታችን በቀላሉ ይወሰዳል ማለት ነው። ካሌብ ሾው የአምባሰል ሙዚቃ ቤት ባለቤት አቶ ፍቃዱ ዋሪ ስለ ታላቁ የጥበብ ሰው ሙላቱ አስታጥቄ ሲናገሩ፣ እኔ ፍቃዱ ዋሪ ይባላለሁ። የአምባሰል ሙዚቃ ቤት አሰልጣኝ ባለቤት ነኝ። እናንተ ይህን ነገር ልታቀርቡት በማሰባችሁ በጣም ደስ ብሎኛል። ለምን እንደነዚህ አይነት የሀገራችን ታሪክን የሰሩ ሰዎች፣ ጥሩ ስራ የሰሩ ሰዎች ሀገራችንን ያስተዋወቁ ስፔሻሊ እንደ ሙላቱ አስታጥቄ ሰዎች መተዋወቅ አለባቸው። በውጪ ያላቸው ዝና፣ ያላቸው ስራ፣ ክብር ሁሉ ነገር መተዋወቅ አለበት። አሁን በአሁኑ ሰዓት የደቡብ ስራዎች ምን ሰማቸው አሉ። ግን ከዛ በፊት መጀመሪያ ላይ እሱ ነው ከበደ አዴን ያን የመሰለ ሙዚቃ የሰራው። ምናልባት እናንተ ጋር ይኖረው ይሆናል። እና ያንን ያቀረበ ጊዜ በጣም ደስ የሚል በዘመናዊነት አድርጎ የደቡብን ሙዚቃ በደንብ አድርጎ ከበደ አዴ ጋር የሰራው፣ ከቴዲ ታደሰ ጋር የሰራው እንደዚህ አሉ። ብዙ ስራዎች የሰራቸው አለ። በየእንትኑ ከባንድ ጋራም እንደዚህ የሰራቸው ጥሩ ስራዎች አሉ። የአሁኑ ጀኔሬሽንም የእሱን ማንነት፣ የእሱን ችሎታ፣ የእሱን እንትን ማስተዋወቁ ጥሩ ነው። እሱም ደግሞ እንደዚህ አይነት ነገሮችን የሚያስተምር ነገር ወደፊት ለተተኪው ትውልድ የሚያስተምር ወይ እንደ ትምህርት ቤት ነገር ወይ እንደዚህ አይነት ነገር እንያደርጋል ብዬ አስባለሁ፣ ካለው እውቀቱ አኳያ ማለት ነው። እና ዘመን ተሻጋሪ ስራዎችን ሰርቷል። የውጭም ዝናዎቹን እንግዲህ እንደምንሰማው ነው። ግን እናንተ ደግሞ እዚህ ላይ እንደዚህ አይነት ነገሮች ላይ ቢቀርብ ቢተዋወቅ እንትን ቢል ለሌሎቹ ከስር ለሚመጡት ማበረታቻ ነው እና ጥሩ ነው ብዬ አስባለሁ። የኢትዮ ጃዝ አባት ሙላቱ አስታጥቄ በበርካታ ዓለም አቀፍ መድረኮች ላይ ስራዎቹን ያቀረበ ሲሆን ጃፓን ቶኪዮ ላይ ፉጂ ፊልም ያዘጋጀውና ከ140,000 በላይ ተመልካቾች የተከታተሉትን ጨምሮ በርካታ አድናቂዎቹ በበርካታ ዓለም አቀፍ መድረኮች ላይ በድንቅ ስራዎቹ አስደምሟል። በእንግሊዝ ሀገር በዓመት የታወቀው ትልቅ የሙዚቃ ፌስቲቫል ነው። እሳ ላይ 2 ጊዜ ለማሳየት እድል አግኝቼ ነበር። ያው እንደምታውቀው ወደ 140,000 ሰው ነው። ሌላው ደግሞ እኔ ፈረንሳይ በተለይ በመሳራቸው ኮንሰርቱ ላይ 15,000-20,000 ሰው ቀላል ነው። አሁን ባርቢክን ያለፈው ወር ይሆናል ለጂም ጃርሙሽ ክብር የተሰራ ነበር። እዛ ላይ ከ15,000-20,000 ሰው በላይ ነበር። እና እውነት በኦዲየንስ በኩል በእውነት እኔ ምልክ በጣም የሚደነቅ ነው። አተ ደጋፊዎች አያለሁ፣ እመለከታለሁ። ይህም እንግዲህ ክብር ለኢትዮ ጃዝ ተብሎ ለተፈጠረው የሙዚቃ ሳይንስ ፍቅርና ያላቸውን ስሜት ይህን ያህል ሺህ ህዝብ እየመጣ ሲገልጽ በእውነቱ ለእኔም ብቻ ሳይሆን ኢትዮጵያንም ነው እያስተዋወቅን ያለ ነው ማለት ነው። ታላቁ የሙዚቃ ሰው ሙላቱ አስታጥቄ ለሙዚቃው ዓለም ላበረከተው ከፍተኛ አስተዋጽኦ ከተለያዩ ዓለማት በርካታ ሽልማቶች ተበርክተውለታል። አሁ እንግዲህ ብዙ አሉ። ለምሳሌ የቢቢሲ ኢንተርናሽናል አዋርድ፣ ከዛም የዩሮፕ ቤስት ሲቲ ኦፍ ዘ ይር እሱንም ተገኝተዋል። ከዛ እንደገና የጣሊያን መንግስት ፕሬዚደንቱና ጠቅላይ ሚኒስትሩ የፈረሙበት ትልቅ መዳሊያ፣ የጣሊያንን ትልቁ መዳሊያ ተሸልሜያለሁ። እና ብዙ አይነት እንትኖች አሉ። ስለዚህ ያው እሱን ያው በታሪክ ላይ በመጽሐፍ ላይ ስላሉ እሱን ያው አንተ ልትገልጻቸው ትችላለህ። የዓለማችን ታላላቅ ሚዲያዎች ለኢትዮ ጃዝ አባት ሙላቱ አስታጥቄ በተለያዩ ጊዜያት ሰፊ የሚዲያ ሽፋን የሰጡት ሲሆን ከእነዚህም መካከል የዓለም
ታላላቅ ጋዜጦች፣ ታላላቅ ቴሌቪዥን ፕሮግራሞቻውን ምናልባት ሶንግ ላይን የሚባል ጋዜጣ አለ። የዓለም ታላላቅ ሙዚቀኞችን ሚስቶች የሚያወራ ያው ያለፈው ወር እኔ ነበርኩ ካቨሩ ላይ ማለት ነው። የሶንግ ላይን ካቨር ላይ እኔ ነበር። ከዛ ሲኤንኤን ብዙ ስለ እኔ ሰርተዋል። ቢቢሲ ብዙ ፕሮግራሞች ስለ እኔ አቅርበዋል ሰርተዋል። ዘ ጋርዲየን ጋዜጣ፣ ኢኮኖሚክስ፣ እነዚህ ሁሉ የመሳሰሉ ታላላቅ ዓለም ላይ ያሉ ጋዜጦች ብዙ ተችተዋል፣ ብዙ አውርተዋል። ብዙ ስለ ኢትዮ ጃዝ የሙዚቃ ስልት አካሄድና ሁኔታዎች ብዙ ተተችቷል፣ ብዙ ተወርቶበታል። እና ይሄ በጣም ደስ ይላል። እና እንግዲህ የተቀሩትን ያው በመጽሐፍ ላይ ያሉ ስለሆኑ ስሙ ማሳየት ይቻላል ብዬ አምናለሁ። አዲሱ ትውልድ ከታላቁ የጥበብ ሰው ሙላቱ አስታጥቄ በርካታ ነገሮችን መማር እንደሚችል አቶ ፍቃዱ ዋሪ ይናገራሉ። አሁን ያሉት የምነግረው እንደሱ ጥንካሬ ስራ ላይ ጥንካሬ ያለው ስራ መስራት፣ ደግሞ ጥረት ማድረግ የተሻለ ነገር ለማድረግ ስፔሻሊ ለሱ ደግሞ ጥሩነቱ ከሀገራችን የሙዚቃ ጋራ የተገናኘ ነው እና ከሀገራችን ከሙዚቃ ጋራ ያለውን ነገር አጥርቶ አሳምሮ ነው የሚያቀርበው እና ያ ደግሞ ውጤታማነቱ ሰጥቶታል። እና አሁን አንዳንድ ጊዜ እኛ ከፈረንጁ ለማምጣት ስትሞክር ፈረንጁ ደግሞ የሚያውቀውን ነገር ወይ ተሻሽሎለታ ወይ አልተሻሻልለትም፣ ሊቀበለው ላይቀበለው ይችላል። እዚህ ያለውን ግን ቱባውን ነገር አሳምሮ አጉልቶ ማውጣት ቀላል ነገር አይደለም። የእሱ ስራ ይሄ ነው። ሀገሩን ነው የሚያስተዋውቀው። የሀገሩን ባህሉን፣ ሙዚቃው፣ ስሜቱን፣ ሁሉን ነገር ነው የሚያንጸባርቀው እና አሻሽሎ ያ ነገር ትልቅ ነው ብዬ አስባለሁ። እና ደግሞ ያ ነገር ደግሞ ለሌሎቹ አስተምራል። ምን ያስተምራል? በሀገር ነገርም መኩራትና መስራትና መታወቅ ትልቅ ደረጃ መድረስ እንደሚችል ትምህርት ይሰጣል ብዬ አስባለሁ። በመጨረሻም ታላቁ የጥበብ ሰው ሙላቱ አስታጥቄ በሚያስተላልፈው መልእክት ተሰነባበትን። አኮቴት ለሀገራችን ታላቁ የሙዚቃ ሰው ሙላቱ አስታጥቄ። ሁልጊዜ አዲስ ነገር ለመፍጠር ለመስራት፣ አዲስ ነገር ለዓለም ለመስጠት፣ አዲስ ነገር የሀገርን የፈጠሩትን ፈጣሪዎች እነሱ ላይ ተመርኩዞ አዲስ ነገር የመፍጠር እና መታገል፣ አሁንም መታገል፣ አሁንም መታገል፣ መጣርና መስራት፣ ይህንን ነው የምለው። ታንክዩ። እሺ፣ እንዴት አገኘሽው ዶክመንተሪውን? ያው አሪፍ ነው። እግዚአብሔር ሁሉንም ሰው እንደዚህ ማለት በቁም እያሉ ሁሉን ነገር ቢበረታታና አይዞሽ ቢባል ያው ቅድም የተናገርኩት ነገር ነው። ያ ነገር ነው የሚጎለን እና ይበረታ ይገፋበት ብዬ ነው የራሴ መልእክት የሚያስተላልፈው። መልካም፣ ይሄ የሁላችንም መልእክት ነው። እንግዲህ እስኪ ወደ አቋረጥ ነው ጨዋታችን እንመለስ እና ከዚህ ከሙዚቃው ስራ ውጭ ደግሞ እንግዲህ በተለያዩ ነገሮች ላይ እየተሳተፍሽ እየተንቀሳቀስሽ እንደሆነ አውቃለሁ። በካንሰር ህመም ታማሚ ህጻናት ላይ የምታደርጊው ትልቅ እንቅስቃሴ አለ። እስኪ ስለሱ ስራ አንዳንድ ነገሮችን በይ። አዎ፣ የካንሰር የህፃናት የካንሰር በሽታ የታመሙት ልጆች የእነሱ ጉድል አምባሳደር ነኝ እና ጥቁር አንበሳ ነው የሚገኙት እና እንቅስቃሴ ላይ ይገኛሉ። አሁን ጥቁር አንበሳ ሆስፒታል ነው የሚገኙት ህጻናቶቹ። ከስድስት ወር እስከ አምስት አመት ምናምን ናቸው። ያው በሽታው ትሪትመንት ይፈልጋል። አመትን ያክል ነው የሚወስደው። አመት ደግሞ ሲሆን ደግሞ ያው ምን አይነት እገዛ ነው እየተደረገላቸው ያለው? አሁን ያው እገዛ የተደረገላቸው በጣም የባሰባቸው ናቸው። የተኙት የታመሙት ብዙ ናቸው፣ ግን አልጋ አግኝተው የተኙት ትንሽ ናቸው። ያው በዚህ አጋጣሚ ባለፈውም በሌላ ሚዲያ ላይ ተናግር ያለው እና አሁን መናገር የምፈልገው ማንኛውም ባለሀብት መንግስት ለእነዚህ ልጆች በቂ ነገር አድርጎ በስማቸው ትልቅ ሆስፒታል ተገንብቶ ለብቻቸው ለምን የሚመጡት ሰዎች ከገጠር ነው የሚመጡት በብዛት እና ማረፊያ የላቸው ለእነሱ የሚያርፉበት ከስድስት ወር እስከ አመት ቤታቸውን ንብረታቸውን ከብቶቻቸውን ሽጠው ነው የሚመጡት።
ሲመጡ ደግሞ እነሱ የሚያርፉበትን ነገር እና ለልጆቹ በቂውን ነገር ከህመሙ ከታማሚዎቹ ባሻገር ሊያስታሙ የሚመጡ ሰዎችም እዚህ ምንም ነገር የሚያገኙት ነገር እና በብዛት ውጪ ከኢትዮጵያ ውጪ የሚያላችሁ ኢትዮጵያ ውስጥ የሚያላችሁ በትንሽም ቢሆን በቃ ያው መተጋገዝ ስላለብን ጥሩ መልእክት ነው። በዚህ አጋጣሚ እንግዲህ ሁሉም ሰው ያሉበት ሁኔታ ሄዶ ቢከታተል ጥሩ ነገር ነው። ማለት የሁሉ የብዙ ሰዎች ጥያቄ ነው ማለት ሜሴንጀር ላይም ፌስቡክ ላይም ሁሉም ደስ ይላል ማለት እኔ ይህን ነገር ከተናገርኩ በኋላ አለን ኢትዮጵያዊነታችን ይሄ ነው ብሎ ያሳዩን ብዙዎች አሉና ወደ እኔ እንዲመጣ አልፈለግኩም። ያንን ነገር ገባ ወደ እኔ መጥቶ ከኔ ወደዛ እንዲሄድ አልፈለግኩም። ቀጥታ ለልጆቹ ሰዎቹን ማግኝተው ምንድን የሚያስፈልጋቸው የተለያየ ኤንጂዎች ማግኘትም ይችላሉ። ውጭ ሀገር ያሉ ሰዎች ኮንታክቱ ስለሚኖራቸው በዚህ አጋጣሚ እግዚአብሔር ያክብራችሁ። እናንተም ይህን ነገር ስላነሳችሁ በጣም አመሰግናችኋለሁ። መልካም ስራ ነው እየሰራሽ ያለሽ ሄሊ። ውድ ተመልካቾቻችን እየተከታተላችሁት ያላችሁት ካሌብ ሾው የተሰኘውን ፕሮግራማችን ነው። እንደምትመለከቱት የዛሬዋ እንግዳይ ተወዳጇ ድምፃዊ ሄለን በርሄ ናት። አብራችሁን ቆዩ። በዚሁ እንግዲህ ሄሊ ወደ ቀጣዩ ሁለተኛው የካርድ ጥያቄ ይመጣለሁኝ። እሺ ካርድ ክፍል ገባን ተዘጋጅ። ወደ ሁለተኛው የካርድ ጥያቄ ስመጣ ሄሊ እንግዲህ እንደ ቀደሙ ከአንድ እስከ አምስት ካርዶች አሉ። አንድ ቁጥር ጠሪልኛለች ከአምስት ውስጥ አንድ ቁጥር። ሁለት ቁጥር ሁለት አልኩኝ። ካርድ ቁጥር ሁለት ሳትናገሩ መሳቅ ጀመርኩኝ። ሄሊ ይሄን እንኳን እኔ እንጃ ምን ይሆን ይሄን እኔ እንጃ። አጋዥ ሁሉ ሳያስፈልግሽ አይቀርም። ሰዎች ተባበሩኛለች። እሺ ልበለው ጥያቄው በለው። ካርድ ቁጥር ሁለት ድምፃዊ ሄለን በርሄ ድምፅሽን በጣም ነው የምንወደው። አመሰግናለሁ። እስኪ እባክሽን እንደ ጉንዳን ሆነሽ ድምፅሽን አሰሚን ይላል። የወንዱ ነው የሴቱ? የወንዱ ነው የሴቱ? የወንዱ ከሆነ የሴቱ በጣም ደስ የሚል ነው። የልብ ህመም ላይ ያለ ወጣት ለሱ የገቢ ማሰባሰቢያ ካርዶች አዘጋጅተሽ እያሰባሰብሽ እንደሆነ ተመልክቼ ነበር። እስኪ ስለ እሱ ያለውን ነገር ንገሪ። ልጁ የ26 ዓመት ልጅ ነው እና አጋጣሚ ነው እናቱ ናት ነው የደወለችልኝ እና ስልኬን ከሰዎች ወስዳ ነው የደወለችልኝ። በጣም በሚገርም ሁኔታ በአካልም አላቃትም በስልክ ነው በጣም የምናወራው እና ልጄ እንደዚህ እንደዚህ ሆነብኝ እና የልብ ችግር አለበት እና ኦፕሬሽን ተብሏል። ኦፕሬሽን ደግሞ 600,000 ብር ያስፈልገዋል። ወደ ውጭ ሄዶ መታከም አለበት እና ሁሉም የቻለው እንዲረዳ እና ለጌቱ ተመስገን ሰጥቼው ነበረ ፖስት እንዲያደርግ ምናምን አለችኝ። አጋጣሚ ክፍለ ሀገር ነበርኩ። ከዛም በቃ የሆነ ወረቀት አዘጋጅና ቢያንስ እኔ ወረቀቱን እሸጥልሻለሁ ለማቀው ሰው ምናምን ብዬ አልኳት እና 100 ወረቀት ሰጠችኝ። ያው እኔ ሰው ገባ እያስገደድኩ የራሴ ጓደኞች ምናምን ያው ሰጥቻቸዋለሁ ብሩን ቆይ ሰጥሻለሁ ምናምን ብለው ያው እንደሚሰጡ ነው ኖርማሊ። ግን ያው 100 ቢሸጥ 100 ካርድ ቢሸጥ 100,000 ነው። ግን 100,000 ምንም አይሆንለትም ማለት አይበቃውም ለልጁ ለልብ ሕክምና በአሁኑ ባለው ነገር በጣም ከባድ በፍጹም አይሆንም አይበቃውም። ለመታከም የማለም ለምንም አይሆነውም እና እንግዲህ አላቅም። ይህንን ነገር እንደነገርሽኝ የኢትዮጵያ ልብ ሕክምና ማዕከል የአስተዳደርና ፋይናንስ ዳይሬክተርን አናግሬው ነበረ። እስኪ በዚህ ጉዳይ ላይ የሚለን ነገር ስለሚኖር እስኪ የእሱን እንትና እንስማና እንመለሳለን። እሺ ደስ ይለኛል። ከዚህ ከካሌብ ሾው ፕሮግራም ነው፣ ከዚህ ከስቱዲዮ ነው የምንደውለው። አቶ ወሩይ፣ የድምፃዊት ሄለን በርሄ በምትሰራቸው የበጎ ስራዎች ላይ አሁን የአንድ ወጣት የልብ ህመም የተነሳ የተለያዩ እርዳታ ማሰባሰቢያዎችን ነገር እያደረገች ነው። እሱን ተከትሎም የተለያዩ ካርዶችን በማሳተም ከተለያዩ ሰዎች ድጋፍ እየጠየቀች ነው እና የእናንተ የልብ ማዕከል ደግሞ በእንደዚህ አይነት ነገሮች ላይ ትልቅ ስራ በመስራት የሚታወቅ ማዕከል ስለሆነ
እስኪ በዚህ ጉዳይ ላይ ልጁን ለመርዳት ለማገዝ ከናንተ በኩል ማግኔት ምን ይችላል ነገር ለመጠየቅ ነው ወደ እርሶ የደወልኩት። መነሳሳታ የጋራ አትበን ስለሚገባ አረፋክሊ ያለ ሆስፒታል ዘከት ማንኛውም ታካሚ የልብ ሕክምና የሚያስፈልገው ከሆነ ማሟላት ያለበት ሕክምና ዶክመንቶች አሟልቶ ካመጣ መዝግቦ ሐኪሞች አይተውት ኦፕራሽን መደረግ የሚያስፈልገው ከሆነ ሙያዎች ሊሆን ይችላል ወይም ከውጭ በሚመጡ እያደረግን እንገኛለን። እስካሁንም ከ3600 በላይ የልብ ኦፕራሲዮን በኢንተርቬንሽንም በልብ ስንድቅ ተናባለፉ ስምንት አመት ተኩል። መልካም እንግዲህ ማስረጃዎቹ ተሟልተው መጥተው እኛ ጋር ከገቡ እኛ ጋርም ተጨማሪ ምርመራ አድርገን ሐኪሞቹ በሚወስኑት ውሳኔ ላይ ነው መነጋገር የሚቻለው። ግን ሁሉ ክፍት ነው። ስለዚህ አሁን ይሄ ወጣት ያሉትን ዶክመንቶች የሕክምናውን ያለበትን ነገር በማዘጋጀት ወደ እናንተ ቢመጣ ተሟላ ነገር እርዳታ እንደምታደርጉለት እንግዲህ ለወላጆቹም ቃል መግባት እንችላለን ማለት ነው። አድርጅቱ ባለው አቅም አሁን የልጁ የጤና ሁኔታ የሕክምና ማስረጃው ፈቃድ ሳይሉ ይሄ ማለት እንጂ ከመጣ እንደ ሁሉንም ነገር ለማድረግ ሆስፒታሉ ዝግጁ ነው። የዚህ የሚያስፈልገውን ነገር ለማድረግ እንደሚያደርግ መናገር ይችላል። የዚህ ልጅ ወጪስ እንዴት ነው የሚሆነው? እኛ ሆስፒታል ላይ ከመጀመሪያም እስከ መጨረሻ ምንም አይነት ክፍያም አይከፈልም። ሁሉም ነገር በነፃ ነው። የካርድ የሚባልም ነገር የለም። ስለዚህ ሙሉ በሙሉ በነፃ ነው የሚሆነው። እዚህ ሆስፒታል ውስጥ እንኳን ለሕክምና ተኝቶ ኦፕራሲዮን የሚደረግ ከሆነና እዛ የምንደርስ ከሆነም ምግቡንም ምኑንም ከውጭ የሚገባ አይደለም። እኛ ራሳችን ችለን ነው እነዛ ኦፕራሲዮን አረግናቸው የምንለው ወደ 3600 ታካሚዎችም በዚህ መልኩ ነው ተናገሩት። በጣም ነው የምናመሰግነው አቶ ሆሪ። እንግዲህ ትላንትና አንድ ብር ለአንድ ልብ የሚል ትልቅ ዘመቻ ላይ ሁሉም ሰው እንግዲህ ያቅሙን ተብስቦ ዛሬ ላይ እንደዚህ ኩራት የሆነን የብዙዎችን እንባ ማበስ የቻለ ማዕከል በመገንባታችን በጣም ኩራት ይስማናል። በጣም ነው የምናመሰግነው። በቀጣይም እንግዲህ ይሄ ወጣት በማዕከላችሁ መጥቶ ጤነኛ ሆኖ ምናይበትን ነገር ደግሞ እንግዲህ እንመኛለን። በጣም ነው ማመሰግነው አቶ ሪ። እኔም አመሰግናለሁ። በጣም እግዚአብሔር ይክብር። የፍጹም እናት እዚህ ይገኛሉ። እስኪ ስለ ፍጹም ያለበትን ሁኔታ የሚሉንን እንስማና እንመለሳለን። መጀመሪያ እዚህ በመድረሴ እግዚአብሔርን አመሰግናለሁ። ሁለተኛ ደግሞ ሄለንን በማግኘቴ በህቴ በጽዮን እሷን በማግኘቴ ብዙ ድጋፍ ያደረገችልኝ ነች። ልጆቿንም እሷንም ቤተሰቧን ይባርክልኝ። ከዛ በተረፈ እኔ 3 አመት ሙሉ ነው ያስታመምኩት። ጥቁር አንበሳ 3 አመት ድረስ ነው ያስታመምኩት። የልብ ማዕከል ገብቶ ኦፕራሲዮን ስጋ ሸፍኖታል አለ። ኦፕራሲዮን ተደረገ። አሁን መልሶ ትርፍ ስጋ በቅሎበታል ብሎ 3 አመት ሳሳክመው አሁን መጨረሻ ላይ አይቻልም አለ። ከዛ በቃ እኔ ጮህ ድምጽ ለማላት ሰማ ብዬ ሳለቅስ እህቴ ሲሆን እስቲ ሰው ምናምን አፈላልግልሻለሁ አለችኝ። ያው በእሷ አማካኝነት እሷን አግኝቻታለሁ። ልጄ ባይድን ራሱ እንኳን እሷ ለእኔ ተስፋዬ ነች። 3 አመት ሳስታመም ከጎኔ አንድ ሰው የለም። ብቻዬን ነው የማመላለሰው። በእግሬም ጥቁር አንበሳ እየሄድኩ የምመለስበት ጊዜ አለ። ይህንን ሁሉ ችዬ መጨረሻ ላይ አንችልም አሉ። ከዛ እህቴ ነች ሲሆን ቆይ እንዲህ ያለች እንዲህ ስትለኝ ካርድ ምናምን ስትለኝ ይሻልኩና ካርዱን ይዛልኝ መጣች። ትንሽ ቆይታ ደግሞ ሕክምና አለች። ወይኔ ቃላት ያጥረኛል።
የት ሄጄ ላመስግናት? ልጆቿን እግዚአብሔር ጤና ይስጥልኝ ምናምን ብዬ ሁሌ ጸሎት አድርግላታለሁ ለእሷ። እውነትም እየተጨመረ እየተጨመረ ጥሩ ነገር መጣ። በጣም ነው እኔ እንጃ ምስጋና ይሄ በጣም። ድምፃዊ ሄለን በዚህ ጉዳይ ላይ እንደምትንቀሳቀስ ሰምተን ለኢትዮጵያ ልብ ሕክምና ማዕከል አሁን እንደተከታተሉት ለአስተዳደርና ፋይናንስ ዳይሬክተር አቶ ህሪጋ የስልክ ጥሪ አድርገን ነበረ። በእሳቸው አሁን እንደሰጡን መልስ የልጁ አጠቃላይ የሕክምና ማስረጃዎቹ ተሰብስበው ወደ እነሱ ይምጡ፣ ያለምንም ወጪ ያለምንም መንገላታት የካርድ እንኳን ሂሳብ የሚባል ሳንጠይቅ እኛ እናክመዋለን፣ እኛ ማዕከል ላይ መታከም ይችላል። አሁን ዶክመንቶቹ የህክምናው ማስረጃዎች ይቅረቡልን፣ ከዛ በኋላ አስፈላጊውን ነገር ሁሉ እናደርጋለን። እኛ ማዕከል ላይ ተኝቶ በሚታከምበት ጊዜ እንኳን ራሱ የሚያስፈልገውን የምግብ ወጪ፣ የተለያዩ ነገር ወጪዎቹን በሙሉ በእኛ ማዕከል ይሸፈናል ብለውን አሁን ቃል ገብተውልናል። እንግዲህ ስለዚህ አሁን ትልቅ ተስፋ አለን ማለት ነው። የማመሰግነው እሷን ነው። ቢሞት እንኳን ልጄ ተስፋዬ ነች እሷ ለኔ። በእውነት ነው የምለው እግዚአብሔር አይዞሽ የሚል የለም። እናንተ ጋር ያቀረበኝ እግዚአብሔር እናንተን ትልቅ ቦታ ያደርስልኝ፣ ስማችሁ ትልቅ ነው፣ ትልቅ ቦታ ደረሱልኝ ብዬ ነው ሁልጊዜ መመረቀው። አርቲስት እስከ ጋዜጠኛው እስከ ምኑ መመረቀው ትልቅ ቦታ ደረሱልኝ ብዬ ነው። አንድ ቀን ሳይደሰት ልጄ አንድ ቀን ፈድ ሳይበላ ሶስት አመቱ በጁስ በምናምን ያለው ተጨንቄ ብቻ እኔ መናገር አልችልም። በቀጣይ ስንገናኝ እንግዲህ በደስታ ልጁም ጤነኛ ሆኖ አብረን ምን ተሰባስበን የምንገናኝበት መድረክ እንዲሆን እንመኛለን። አሜን። እግዚአብሔር ይስጥልን። ሄል፣ እንግዲህ ስለነበረን ቆይታ በጣም ነው የማመሰግነው። አንድ በምትጫወችልን ዘፈን እንሰነባበታለን። ውድ ተመልካቾቻችን፣ ከተወዳጇ ድምፃዊ ሄለን በርሄ ጋር የነበረን ቆይታ ይህን ይመስል ነበረ። እንዲህ በአማረ ቦታ ቀረጻችን እንድናደርግ የተባበሩንን የክለብ ኤችቶ ባለቤት እንዲሁም በአልባሳት እንዲያሳምረኝን ነምበር ናይንን ከልብ አመሰግናለሁ። ሳምንት ከሌላ እንግዳ ጋር እንገናኛለን። እስከዛው በያላችሁበት ሰላም ሁኑ። La ubate ya estés enteña.
ወዳል ፍቅር ክኔ ነው ተበቂ ወዳል ወዳ ወዳ ሰብ መክለት ተፈሩ ተመን ይለያል ወርቅና ፈሩ አንተ ስለፍቅር እኔ ዘየሁ ትመቸኛለ መላው በት ያስተስተኛል ተኮረኛለ ተፈሩ ተመን ይለያል ወርቅና ፈሩ Allez.